አማራ ከኢትዮጵያዊነት አስተሳሰብ ውጪ ሌላ አስተሳሰብ እንደሌለው ኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ ገለጸ። በጎንደር ከተማ ከደጋፊዎቹ ጋር ባደረገው ውይይት ሁሉም ዜጋ በሀገሪቱ ተንቀሳቅሶ እንዲሰራና መብቱ እንዲከበር ፓርቲው እንደሚሰራም አስታውቋል። ምስጋናው ከፍ ያለ ነው። ስድስተኛውን ሀገራዊ ምርጫ አስመልክቶ ተፎካካሪ ፖለቲካ ፓርቲዎች የምረጡ እንቅስቃሴን በማካሄድ ላይ ይገኛሉ። ከሀገር አቀፍ ተፎካካሪ ፓርቲዎች መካከል አንዱ የሆነው የኢዜማ ፓርቲም በጎንደር ከተማ ሲኒማ አዳራሽ ከደጋፊዎቹ ጋር ውይይት አካሂዷል። የፓርቲው መሪ ፕሮፌሰር ብርሃኑ ነጋ በተገኙበት መድረክ አማራ ከኢትዮጵያ አስተሳሰብ ውጭ አማራጭ የሌለው መሆኑን ለፓርቲው ደጋፊዎች ጠቁመዋል። እነ ፕሮፌሰር አባት የመላው አማራ ድርጅትን ሲያቋቁሙ መጀመሪያ ላይ ስላቸው እንደሆነ በየአካባቢው የነበሩ ግጭቶችን ለመከላከል ያስፈልገናል ብሎ ካቋቋሙ በኋላ ይሄ ነገር በኋላ ህብረተሰቡን ወደ መከፋፈል ይሄዳል ብለው አፍርሰው መያድ የሚባል ኢትዮጵያዊ ድርጅት ያቋቋሙት አማራ ከኢትዮጵያዊነት ውጪ ሌላ ማንነቱ ሁለተኛ እንደሆነ ስለሚያውቁ የውይይቱ ተሳታፊዎች ከትግል መልስ የተደረገላቸው ገዛ አነስተኛ መሆኑን ተናግረዋል። ወይም በግንቦት ባሮች ግንቦት 7 ስም ለኔ የሆነ ነገር በቃ ቢያንስ እንኳን ህክምና እንዲደረግልኝ ከዛ የጂ መጣቶች ታሁን ሊያሰራኛል ቻለም። ልክ እናንተ ከግንቦት 7 ስትመጡ አልዛኛው ተበትነዋል። የተበተኑት በተንጠልጠል ምንድነው ያሰባችሁላችሁ ያሉ ፕሮፌሰር ብርሃኑ ነጋም አባላቱ መፍታቸው እንዲከበር ስራዎች እየተሰሩ እንደሚገኙ ለተሳታፊዎች ተናግረዋል። የኢትዮጵያ የአደጋ መከላከልና ዝግጁነት ሐላፊዎች ጋር መስማቸው ከኢትዮጵያ መንግስት በኩል የተወከሉት ከነሱ ጋር እየተነጋገርን ነው። አሁንም መነጋገራችንን እንቀጥላለን። ስለዚህ የታጋዮቻችንን ነገር ከገባን ጊዜ ጀምሮ እነዚህ ታጋዮቻችንን ወደ ጤናማ የሲቪል ኑሮ እንዲኖሩ ለማድረግ ያላደረግነውና የማናደርገው ሙከራ የለም። ኢዜማ ሁሉም ሰው በሀገሩ መብቱ ተከብሮ እንዲኖር ፍትሃዊ የሀብት ክፍፍል ለማምጣት በቀጣይ ቢመረጥ ይሰራል ሲሉ እጩ ተወዳዳሪ መምህር አጣነው ባዩ ተናግረዋል። አላማችንና ኢትዮጵያ ማንኛውም ማህበረሰብ፣ ማንኛውም ዜጋ፣ ማንኛውም ግለሰብም ይሁን ማህበረሰብ በየትኛውም ቦታ ሰርቶ ሀብት የሚያፈራበት እድል መፍጠር ማመቻቸት ነው እና ደግሞ ኢትዮጵያ ካለችበት አዘቅት የድህነት አዘቅት ከዛ የድህነት አዘቅት ከፍ ማድረግ ነው። በሶስት ዓመት ይህን ነው ያሰብነው ማለት ነው። መሰረታዊ የሰው ልጅ ፍላጎት የሚባለው መልበስ፣ መብላት፣ መጠጣት የሚባሉ ነገሮች እኔ መሰረታዊ ፍላጎቶችን እነሱን ከድህነት ማውጣት ነው። ከነሱ ከድህነት ወለል ማድረግ እቅዳችን ነው ብለን አስባለን ማለት እንደ ኢዜማ። ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ ሁሉም የበኩሉን ድርሻ እንዲወጣ የፖለቲካ ፓርቲ ደጋፊዎች ተናግረዋል።